سلام دينا يستلين اندامن سنبتات جوال هينوك نينك هيني لاندوت كوم تتوريال يا XHTML تتوريالات جن اندك اتالانو زاريم عراتانيون كفل يا XHTML تتوريال يجي لاتشوك اربيالو ببالفو تتوريالو تاتشن لاي انزي نگروج من النت ما ننت النا من نشاتشون ويم يتوسن تاريكاوي هيدتو جنم تمل كتانال باتكالاي إزديغا يمتاوت النجر ماتاكوت نجر كالا يبالفو التوتوريالو تشين اندت ملكتواتشو اقاب بزارلو ملكام زاري عند ويبسايتن سننصف ابزانيون جيزياتشنن يمنات افابت ويم دكمو بابزانيو بزوتو يدهر اغز تتاقاميوش كا ويبسايت لاي اندي نور يمفلقو تاند نجر عده يهوم صحوفنو ስለዚህ ጽሁፎቻችንን ዌብሳይት ላይ እንዴት ልናስገባ እንደምንችል ዛሬ አሳያችኋለሁ መልካም ባለፈው ባየነው መሰረት በትንሹ ጽሁፋችንን በዚህ መልኩ እንደምናስገባ ይተናል ፒታክ እቺ የፒታክ ነገር ጽሁፎችን እንድናስገባ ተፈቅደናለች አረፍተ ነገር ወይም አንቀጽ ሊሆን ይችላል እነዚህ ነገሮች እንድናስገባ ይፈቅድልናል ርዕሳችን የሚሆነው የዛሬ የማውሪያ ርዕሳችን የሚሆነው ደግሞ የፒታግ የሚለው ይሆናል ስለዚህ ርዕስ በXHTML የሚጻፈው እኔ ታይትል ስለዚህ በታይትል ታግ ነው ያም እዚህ ጋር መጥቶ ይጻፍልናል ከዛ በተረፈ የምንጽፈው ጽሑፍ ደግሞ ይሄ ቦዲ ውስጥ ስላለ እንዳለ እዚህ ውስጥ ይገባልናል ማለት ነው ለምሳሌ ይሄንን እንሞክረው سيكا ريفريش بادر او ران مارا كاللبي ران لانشين فايرفوكس كي اندام التاوتي يكفتانو مالكام سلزي تايتل ازي چي غيز افنات ازي غام التالج پيتاك ازي غيز افنو ببيوست دقمو يه عرفتان اگرنو ميلو متوال مالكام سلزي باجرو صوفا چنن سنناس غبا يه پيتاكن اندام من التاقام ايتانال ملكام اسكي ليروج صوفوچن دگمو اسكبتن انملكت ايهن صوف ياگنيوت كاامارينيا ي ويكيپيديا انسايكلوبيديا يا امارينياو يتصافو ايتيوپيا بميلو رئسر نو سلازي ايهنن بجي كمصفو يا يتصافا سلونا لساعاتاچنن لمقطب يحل كوبي ارگي امتچوالو እናንተ መፈልጉትን ጽሑፍ ካዘጋጃችሁ በኋላ ቀጥታ ጽሑፋችሁን ታስገቡታላችሁ እምናወራው ነገር ይበልጥ እንድንረዳው አሁን ላይ ምንም አይነት ነገር ሳላደርግ ቀጥታ ጽሑፉን እንዳለ እዚህ ጋር ተጽፎ ቢሆን ምን ይመጣል የሚለውን እንመለከት ስለዚህ ሴቭ እንለዋለን ለውጥ ከፈጠርን በኋላ ከዛ ሪፍሬሽ እናደርጋለን ተመልከቱት ዋው እንደምታዩት እዚህ ጋር ያሉት ክፍተቶች ሁሉ አጠፋፍተው እንዳለ ጥቅጥቅ አርጎ ጽፎታል ይሄ ደግሞ ለአይን በጣም የሚያስጠላ ያደርገዋል ስለዚህ አንድ አንባቢ ይሄንን ጽሑፍ ሊያነብ ሲነሳ ሙሉ ለሙሉ ጥቅጥቅ ብሎ ሲመለከተው ለአይን የማይማርክ ነገር ስለሆነ ብዙም የማንበብ ድል አይኖረውም እንደማለት ነው ስለዚህ መከፋፈላችን የበለጠ አዋጭነት ይኖረዋል ስለዚህ እንጀምር ስለብ እኔ ፒታጎችን እያስገባው እንደምታዩት የመነሻ ፒታግ ይኖረኛል ቀጥሎ ደግሞ እዚች ጋር የመድረሻ ፒታግ አስገባለሁ ወይም የመጀመሪያውን ፓራግራፍ ጨርሳለሁ ቀጥሎ ደግሞ በነገራችን ላይ ይሄንን አቀማመጥ የመረጥኩት አውቄ ነው በኋላ ነግራችኋለሁ ለምን እንደመረጥኩት ስለዚህ እዚህ ጋር እጨርሰዋለሁ ማለት ነው እዚህ ጋር የምናግራችሁ ህጎች አሉ። ፒታግን ስንጽፍ አንደኛ ስሞል ሌተር መሆን አለበት። ሁሉም የሚጻፉት የታጎች በXHTML ላይ ስሞል ሌተር የመሆን ግዴታ አለባቸው። ይሄ ደግሞ ከXHTML ህጎች ወይም ድንጋጌዎች ውስጥ የመጀመሪያው ነው። ሁለተኛው ደግሞ ፒታግን እንደመነሻ ከጻፈን በኋላ የግዴታ መጨረስ ይኖርብናል ስለዚህ ሁሉም ታጎች የመነሻ ይሄ እዚህ ጋር የምታዩት ወይም ኦፕኒንግ ታግ እና የመድረሻ አለያም ክሎዚንግ ታግ እንዲኖራቸው
يجد يسفل لك المعلتنا ملكم عون ينزوف صفانه سلازي عون لاي ريفريش زي قامت اتشي بادرك لو تيلوم مكنياتو دقمو سيف سلال عدر ركونو إهين المتعنا سيف لوالو عون سيف ونوال مت اتشي ريفريش سادرك عندما متعود يكفى فلال صوفاتشن معلتنا عون لاي لأين يمي سواينات صوف ونوال ملكم نگر جن متعود نگر عالا قدم زيغا سيصف إيهي تلك كفتة تفدرو بتال بلو مزيغا با عند مسمر لاينا بارا زيجيغا دقمو عند بچا منم كفتة تلب السيغا كن ستاود هلوم تمساسا يونا نگرام دتوال يان ديت ليون چالا يه نگر ودفيت انديت اندمي سارا سي اس اس انس نمالكت ان نايوالن اون لگن اند تردو مفلگو نگر يچين پي تاگ ستصفو يچي يمنشا پي تاگنا بليلهاينو يمچرشا پي تاگ مسرت وين بهولتو مكاكل كفتت اندي نور يادرغال لمثاله مالت مندنو زچگا يي عرفت نگر اند نو ميلون سنملكت پي تاگ وين منشا يا منشا پي تاگ الو يا مالت يي صحف باديس مسمر لاي يجمرال ميلن قطرو دمو مزگیا تا گالو یهن میادر یهن سنادرگ کزچ کصوفوا تنش کف بلونا کصوفوا ودتاچ وردو اند مسمر لای مالتنو تنش یی کفتات یفطرال اندگنا لیلانیاون سنصف ادیس مسمر یجمرنا بنزیک مکاکل دمو یهم ودلای تنش کفتات ایچم ودتاچ تنش کفتات تفطرالچ سلازی ሁለቱ کفتاتوچ اند لای تدمرو یهن یالیونالو مالتنو እያንዳንዱ ፒታግ የሚጀምርበት ቦታ ላይ ሁሌም አንድ አዲስ መስመር እንዲጀምር ያስችላል ሌላ የዋይት ስፔስ የሚባል ነገር አለ ዋይት ስፔስ የምንለው ይሄ እዚህ ጋር ያለው ነጩ ክፍት ቦታ ነው በኤክስኤችቲኤምኤል ወይም ኤችቲኤምኤል ኤዲተሮች ስንጠቀም ስፔሶችን እንደልባችን ልንመሰርት እንችላለን ነገር ግን ያንን ስፔስ የዩዘር ኤጀንቱ ወይም ብራውዘሩ ላይክ እንደ Firefox ኢንተርኔት ኤክስፕሎረር ላይ ስንመለከት ወደ አንድ ስፔስነት ይቀየሩታል ይሄንን ነገር በስርዓት ላሳያችሁ ለምሳሌ እዚች ጋር የኢትዮጵያ ወይም በይፋ ብሎ እንደገና የኢትዮጵያ ፌደራላዊ የሚል አለ ስለዚህ በይፋ እና የኢትዮጵያ የሚለው መካከለ ላይ ክፍተት ልፍጠረለት ስለዚህ በይፋ ወይም ኢትዮጵያ የሚለው ላይ እንደምታዩት ኦኬ ትልቅ ክፍተት ፈጠርኩኝ እንም ያልከል ክፍተት ከፈጠርኩኝ በኋላ ሴቭ አደረኩት አሁን ሪፍሬሽ ባደርገው ምን ይከሰታል ብላችሁ ትገምታላችሁ እንመልከት ሪፍሬሽ ዋው ምንም አልተከሰተም ይሄው ነው ምንድነው እዚህ ጋር የምታዩትን ትልቁን ክፍተት ወይም ዋይት ስፔስ እዚህ ጋር ስትመጡ ምን ያደርጎታል ማለት ነው አንዲት ስፔስ ብቻ አድርጎታል ስለዚህ በይፋ የሚለው ይሄውና ስለዚህ እዚህ ጋር የምትመለከቷትን አንድ ስፔስ አድርጎታል ስለዚህ የትኛውንም ይሃል ትልቅዬ ዋይት ስፔስ ብትጠቀሙ መጨረሻ ላይ ውጤቱ አንዲት ክፍተት ቦታ ወይም አንዲት ስፔስ ትሆናለች ማለት ነው መልካም ያ ደግሞ ጥቅሙ ምንድነው ምናልባት አንዳንዴ ጽሁፎችን ስትጽፉ በጣም ረጅም ሊሆኑ ይችላሉ አሁን እዚህ ጋር እንደምታዩት ምጽሁፉ የተጻፈው አንድ መስመር ላይ በረጅሙ ነው ስለዚህ ይሄን ነገር መከፋፈል አለበት ይሄን ነገር ደግሞ ምን ከፋፍለው ለዚህ በኤዲተራችን ላይ ስንጽፍ የተሻለ እይታ እንዲኖረው ወይም ደግሞ ለኛ እንደሚመቸን አድርገን እንድንጽፍ እድል እንዲሰጠን ነው ከ ኖትፓድ ፕላስ ፕላሳችሁ ላይ እንደዚህ ረጅም ከሆነ እዚች ጋር ያለችዋን ነገር ወርድ ዋርፕ መተላለች ተመርጧታላችሁ የዛኔ እንዳለ ጽሁፉ ታጥፎ ይመጣላችኋል ማለት ነው መልካም ስለዚህ ይሄንን ጥቅም ይሰጠናል ዋይት ስፔስ የሚለው ነገር ስለዚህ ዋይት ስፔስን ተጠቀሙበት ምንም አይነት ለውጥ አያመጣም ውጤታችሁ ላይ ማለት ነው ቀጥሎ የማሳያችሁ ነገር ፒታግ ላይ የምናያቸው ባህሪዎች አሉ ወይም የፒታግ የሚያሳየው አንዳንድ ለየት ያሉ ባህሪዎች ይኖራሉ እነዚህ ባህሪዎች የራሳቸው ጥቅም ይኖራቸዋል እንመልከት እነዚህ ባህሪዎች በእንግሊዘኛው አትሪቢዩት ይባላሉ ወደፊት በይበልጥ ስለምናያቸው ችግር የለውም አሁን ላይ ግን የምነግራችሁ አላይን የሚል ነገር ይሆናል ስለዚህ አላይን አላይን ብላችሁ ትጽፋላችሁ ከዛ በኋላ እኩል ይሆናል ከዛ ሁለት ትምርተ ጥቅስ ትከፍታላችሁ ድርብ ትምርተ
درب تمرتا تكس ينورنا المالتنو ازي درب تمرتا تكس وست من اين صوف تاسك بالاچو مسالاچو left email اهون من اندونا لنگاراچو ايهي name نو ايهي نو دمو value نو سلازي انزي با اند لاي دمو attributes يبالالو نزي باهاريوچن ميگلزو ناچو css سنملكت يبلطنا يوالن አሁን ያለው ምንድነው በነገራችን ላይ እንደዚህ አይነት ነገር የሚገውት በመነሻ ታግ ውስጥ ነው በመነሻ ታግ ከየመነሻ ታግ የመዝግዋ ብራኬት በፊት ማለት ነው ስለዚህ ይሄ የሚነግረን ምንድነው ኢቺንግዋ ታግ እዚች ጋር ነች የምትጀምረው የምትዘጋው እዚህ ጋር ነው ለዚች ቦታ ላይ ብቻ ያለችውን በግራ በኩል ጀምር የሚል ነው እሺ ለውጡን እንመልከተው ሴቭ እኔ ያደረኩት እንግዲህ የኢትዮጵያ ወይም በፋሚሊው የመጀመሪያው ነው ሪፍሬሽ ላደርግ ለውጥ የለም ለምንድን ነው ለውጥ የሌለው እኛ ስንጽፍ መጀመሪያ ላይ ሁሉም ነገር አላይን ሌፍት እንደሆነ ታስቦ ነው የምንጽፈው ማለት ነው አላይን ሌፍት ብለን ብንጽፍም ባንጽፍም ለውጥ የለውም መልካም ሁለተኛውን እንመልከት አሁን ላይ ለማየት ያመቻቹ ዘንድ ወደ ታች ልክፈለው ስለዚህ እዚች ጋር መጣና እንደገና ጽፋለሁ አላይን ከዛ እኩል ይሆናል ይሄን ካስገባው በኋላ ሁለተኛው ደግሞ ተቃራኒውን ልጻፈው ራይት መልካም ይሄን ከጻፍኩ በኋላ ሴቭ አደርጋለሁ አሁን እንደምታዩት አብዛኞቹ የሚለው ሁለተኛው ይሄ ነው እዚህ ጋር መጣችሁ ተመልከቱት እኔ ልክ ሪፍሬሽ ላደርግ ነው ይሄው አሁን እንደምታዩት ለውጥ ተከሰተ ለውጡ ምንድነው ያደረገው የመጀመሪያው ሌፍት ከሆነ የምንጽፈው ጽሑፍ የግራውን ጠርዝ ጠብቆ በስርዓት ይደረደራል ራይት ካደረግነው ደግሞ የቀኝ ክፍሉን ጠርዝ ጠብቆ ይደረደርልናል ይሄ ጥቅሙ ምንድነው ምናልባት እናንተ እንግሊዘኛ አማርኛ ስትጽፉ ይሄኛውን ትከተላላችሁ ምክንያቱም ጽሑፍ የምንጽፈው ከግራ ወደ ቀኝ ይሆናል ነገር ግን እብራይስጥ የሚጽፉ ሰዎች ወይም ደግሞ እናንተ እብራይስጥ ጽሑፍ መጻፍ ከፈለጋችሁ ተቃራኒውን ስለሚጽፍ ከቀኝ ወደ ግራ በዚህኛው መልኩ መጻፍ ትችላላችሁ ማለት ነው መልካም ሌላ ደግሞ እንመልከት አሁንም እዚህ ጋር ፓራግራፉን ትንሽ ልክፈለው ሌላ ሶስተኛ የአላይን ባህሪ ኖረናል ስለዚህ አላይን እናንተ ከፈለጋችሁ ብዙ ጊዜ ከምትጽፉት እንዳለ ኮፒ ታደርጉታላችሁ ምናልባት ጊዜ ሴቭ ለማድረግ ነው ስለዚህ ሴቭ አድርጓለሁ ራይት የምትለውን አጣፋትና በዚህ ፋንታ ሊኖረን የሚችለው ሌላኛው ነገር ደግሞ ሴንተር የሚል ይሆናል ስለዚህ ሴንተር ብለን እንጽፋለን አሁን ደግሞ ሊሆን የሚችለው ነገር እንደምትገምቱት እርግጠኛ ነኝ ሶስተኛውን ተመልከቱት ስለዚህ ሪፍሬሽ እንደምታዩ ጽሑፉን በግራ በኩል በስርዓት አልደረደረውም ወይ በቀኝ በኩል አልደረደረውም በተቃራኒው ግን ሁለቱንም በኩል ሳይደረድር መሃል ላይ ያደረገው ማለት ነው መልካም ቀጣው ደግሞ የሴንተር ተቃራኒ ነው ያንን ለማድረግ ያው ኮፒ ፔስት ወይም ደግሞ ኮንትሮል ቪ ተነኩታላችሁ እዛ በኋላ ምን ጽፎ ይኖራና ይሄ ምናልባት ብዙ ጊዜ ያልተጠቀማችሁበት ቃል ይሆናል ስለዚህ ልንገራችሁ ጀስቲፋይ ይባላል J U S T-I-F-Y Justify ስለዚህ ምን አይነት ነገር ሊኖረው ይችላል ብላችሁ ታስባላችሁ እስቲ ገምቱ ሴቭ ላደርግና እኔ ሪፍሬሽ አደርጋለሁ ኦኬ እንመልከት ዋው አሁን ላይ ብዙ ያስታውቃችሁ ይሆናል ያደረገው ለውጥ ግን ላይክ የመጀመሪያው ላይ ሌፍት ብለን የሱን ተቃራኒ ራይት ብለን ጽፈናል አሁን ደግሞ ሴንተር ብለን የሴንተር ተቃራኒውን ጀስቲፋይ ይሆናል ማለት ነው አባባሉ ምንድነው ሌፍት በዚህ በኩል አደረገ ስለዚህ ራይት በዚህኛው በኩል አደረገ ሴንተር ደግሞ ሁለቱንም ሳይድ ሳይጨነቅ ጽሑፎቹን መሃል ላይ ያደረጋቸው ይሄኛው ደግሞ ጀስቲፋይ የሚያደርገው ምንድነው በተቃራኒው ለቀኙ ለግራውም ሳይድ በስርዓት እንዲደረደሩ ያደርግልናል ማለት ነው ስለዚህ በሁለቱም በኩል የተደረደረ ጽሑፍ እናገኛለን በአብዛኛው በጀስቲፋይ የተጻፉ ጽሑፎች በጣም ውበት ይኖራቸዋል ምክንያቱም በጽሑፎቹ መካከል አንዳንዴ ክፍተቶቹ ጎልተው ይታያሉ በዛ ላይ ደግሞ በሁለቱም መልኩ በስርዓት የተደረደረ ስለሆነ አንባቢን የሚማርኩ ጽሑፎችን መጻፍ እንችላለን እናንተ የፈለጋችሁትን መምረጥ ትችላላችሁ አመሰግናለሁ